ደረሳችሁ እንኳን አብሮ አደረሰን እንዲሁ እንዳገናኘን ካመት አመት አይለየን አሲና በልገናይ አሲና በልገናይ አሲና በል አሲና ገናይ አሲናበላ ሲናገናዬ ዮሃ አሲናበል ዮሃ ሲናገናዬ አሲናበል በገና ጨዋታ ዮሃ አሲናበል ዮሃ ሲናገናዬ አሲናበል አይቆጥም ጌታ ዮሃ አሲናበል ዮሃ ሲናገናዬ ዮሃ ሲናገናዬ ዮሃ ሲናገናዬ ያህይ የውባሆ ያሁ እርጋ ተባክ ፎግራ የኔማ ጌታቸው ያሁ እርጋ ተባክ ፎግራ መሮጡን ይሮጣ ያሁ እርጋ ተባክ ፎግራ እሩሩ ዋጋ ሲደርስ ያሁ እርጋ ተባክ ፎግራ ዙሮ ያንቋለጣ ያሁ እርጋ ተባክ ግፋው ግፋው አለኝ ያሁ እርጋ ተባክ ፎግራ አረ እንደምልግፋው ያሁ እርጋ ተባክ ፎግራ የቡሄው ሽልጦ ያሁ እርጋ ተባክ ፎግራ ሆዱን እንደነፋው ያሁ እርጋ ተባክ ፎግራ እርጋ ሳኔ ሆይ ሳኔ አሸመዳል እንደበሬ ሆይ ሳኔ ሆይ ሳኔ አማ የቡሄን የበላው ሽልጦ አላስሮጣው አለ ሆዱ ተይረጥ እሆ ያፎኮ እሆ ተዋጥፎ ካሎሃሚ ፊልም ፕሮዳክሽን እና ከጋራቱ ለምን ለክርስትና እምነት ተከታዮች በሙሉ በአገር ውስጥም በአገሮችም ላላችሁ ለምን ለኢትዮጵያውያን በሙሉ እንኳን ለ2012 የገና በዓል በሰላም አደረሳችሁ አደረሰ አረ ወፈጥረ ባይበል ይሄን እህትሽ ሳባብቱን አሁንም ካላገባው ነበር ጎበስ ማ እኔ
ማሚዬ አረብስ ማም ሆ ደሞ ለዘንድሮ ትዳር አላደርኩ እና ያለና መጀመሪያ እንግዲህ አንቺ ትሆኛለሽ ይዘሽ ምትመጭ በይቶል ቶሎ በይ ወንድሜ ስፖርት ፈልጋል ማም ያንቺስ አለሜ እንደው እንደዛ ቋረ ስታረጊ ግን አንድ ማንኪያ ብቻ አባይ ስኳር ላርግል አንድ ማንኪያ ብቻ ላርግል ደግ ሙሉ ከሊ ለትከልኝ አሰብሽ እንዴ አንቺ ልጅ ቆይ አይ ልጄ ስሚለን ባርሽ ቀጥሮ ማለት ነው መጥሻላ መጂኛለ በእውነት መጂኛለ በእውነት ግናለ እንጂ ትንሽ ሰው ሰደውት እሱ ስሙ ካከሳላችሁ ደረ ለት ወጡ ነው እንዴ ምን ናችሁ ነው ለእናንተ አይደለም ማሽ ይገዛሉ ቅድም አይገዛሉ አባይ ይግናው ገራጫ ተራ ወጣ አሁንና በልኬ ኩምፕረስልልና ታራና በላክ ለምን ዝምጽ እስቲ በላንተስ ብለ ወሬው ተውና ምሰራውን ስራ አይደለም ንግድና እንደዚህ ያላ ታቋም ነው በዘነ ስታገባ ማንም አይችላል ሚስቷን ያገባውን ሷን ያገባው አባይ የሱ ጋራም ተው ከኩል ማራሳ ኮርሳታ ስለተራሳ ገብራው ማስማን አገናይ አሽናበ ለልጆች አሳንሰ ሙያር ሁለት ጻናቶች አሉ ለነሱ አነሳ ዝም በላተ ለራስ ላንተወር በርከት አይ ችግር የለም አባዬ ለኔ ስለ አነሳ አርገስታቸው ለነሱ እሱ አንዱ ለማን ነው እንኪ በቃ ያዝዛ ለሆናችሁ ለለም እየስጥልኝ ስለበለ you know
ወንድሜ ቴንክ ዩ አሲናበል በገና ጨዋታ አሲናበል ይቆይ ግድልሽ አረ ማሚ ራበኝ እንዴ ምንድነው ወደ ባባራለ ምንድነው ነገሩ ወይ ዶሮ ጥማደረሰ ለኔስ ኒስ ዋ ወዲ ኮዴዲ የበላኝ ዋ አንድ ጥንድቲ ዋ ለይ ማማ ወይ ወል ማሚ አረ ወነ ነገር ተበስበስ አርገስችን ለባራ ባለቀኩ ጉዋይ የምን ጥብስ ነው እሱ እንዴ ጉዋይ ጉድ እንዱ ታው ግን ወይ ማሚ ደግሞ አንበቅ ወሚ በጣም እናታችሁ ታወቀች ነው አረክሽለት በልብላስቲ አሱ ከታለቅ አሁን ከነጋ አለ ማለት ነው አጥንት አባዬ ቆይ አጥንት ገና ነው አባዬ ባልክልና በአጥላ ባልኩኝ ለመንፈስ ቅዱስ የተባረከ ይሁን አባዬ እንድም ላኳላልኩም ባርክልን ያልኩት እናንተ ምንድነው ዘመኑ ልጅ እንብላ አትሉና ደግሞ ስብሐት ይባላል ባርክልን የሚባለው እኮ በእድሜ ይበሰለ ወይም ደግሞ በሃይማኖት የበሰገ ትልቅ ሰው ነው ሲወን ነው አሁን ላትሉና ይተባለው በቃ እንብላ የሚባለው እንብላ በቃ ነው ጥሩ ትምህርት ነው እኔ በበኩሌ ተመችቶኛል አለሚ እኔ እኮ ግርም የሚለኝ አባይ አለም ስትበረ ልክ እንደ አሜሪካ ጣልቃ ምትገባ ነው የሚመስሉ አለም እንዲሁ አጥች ቅድም እኮ እናቷ ትን እንዳይልጅ ስትላት ተሰማው ይዞ ልቦች ሰንጠቃኝ ማናላት ፎከሪ ወትሮም ጭንቀታም ነው የሚባለው ይሄ ልቦና እንኳ ሲበላ ቅስያለ ለመሆኑ ማሚዬ ለኔ ኳቸ ካላደረግሽልኝ አርግና ብላ ለስድቀፍሩም ተደረገላችሁ አይደል እንዴ ብላዝም ብለው የራስ ጋር አይደለም እዚህ ሊገቡ ነው ግራውጣ ሌላ አለ እንዴ ባሉ አለ ፈረሰኛ ነው አባት ነው እሺ ፈረሰኛማ ለባልና ለሚስት ነው አሁን አዝበን ቢገብርሽ እኮ የሰባዊ የሴትነት መብት የተነካብለ ብራ ከረዩ ልጅ ነው ስለላቸው ማለት ማብዬ ግን ፈረሰኛ ማለት
አይደል? እኮ ነው ልብ ብለህ ነው አጥንቷን ያጥፊ። ይኸው ፈረሱ እኮ የሚራለም እኮ ነው የምትመስለው አይደል? አላያትም እንደ ማሳየት። ገባኛሁን ገና ገባኛሁን ገና። ማሚቴ ወይዬ፣ አረ እንደ እንዴ አፈርሶን ዝም ብለህ ራስህ ስትጠርግ ዝም ታያለሽ እንዴ? እንዴ ታሰፋል አይደል? ኦ አባዬ ነው እሳቸው ምን እንደወሩ ጥዋፋቸው መከፈቱ ምን አለ ቀላል ለኔ እንጂ ቃጭ ቀይ ይሄ ነው ማሩ ማሩ አለምዬ ሳባ አሁን ተልተሎ ብሉና ይውላችሁ ቤቱን አዘጋጅታችሁ ቡናውን ቅርብ ባርጋችሁ ጎረቤት ጥሩ ያስካለን ጋሽ መሐመድንም እንዳትረሱት ፋጥ የታችኛው ባለ ሱቋን ጥሩ ግባካችሁ ጥሩ ወዳጀና ተሷ ጋሻለምስ ያስካለን አልኳውት ይመስዋ ማከታለች እናቴ ጋሻለማየው ብላላለች ማን ነው ደሞ እንትና ሰለሞንንም እንዳትረሱት አረበሱ አይተራሚ መስአንት ላይ ስለምንበላ ቶቶሎ በሏ ሰዓት እኮ ሄደ ቶሎ ጌታዎቹ ጌታ በረከት የሆነኝ ፍቅር የማታ ማታ ጎዶሎማ ያውቁ ደሞን ሁሌም ጎተራቸው ስንቱን ያጠገበው ደሞ ሙሉ ሞሰባቸው ከሸረፈው ሙላቱ ከሰኞው ከመሩ ሆ መቼም ላይ ጎልናቸው ሆ ሙሉ ነው መንገሩ ሆ አመየም በከበይ ደሞ ካገር ጥበብሽ የጆርቅሻ ቦለው ደሞ ያምራል ጥለትሽ ሸቢያሎ መከነቱ ከወገብሽ ያለው ሆ ሁሉን ቻያንጀትሽ ሆ ሰምብላና ይባልሽ አዚ ሙልክ ታረጋስ ባሉ ጎልበሰይ የኔ ልጆች እንድቆናቸው አሰው ጋር መብላት ሲወዱ በዓል የሆነ ጊዜ እንግዲህ የኢትዮጵያዊ በዓላችን ይሄ ነው። አብረን መብላት አብረን መጠጣት አንድ ላይ አብረን ማሳለፍ ነው። ሌላ ምን ነገር አለ? ሰይ ግን ወሎ ወይ እኮ ደግ እኮ ነው። ደግ እኮ ነው። ይሄ አሲናበል በገና ጨዋታ አሲናበል ይዩ አሲናገናይ አሲናበል ላይ ቆጥም ጌታ ይዩ እንግዲህ ዛሬ በዓል ማለት ያውም የገና በዓል የደስታችን ቀን ነው። መቼም በደስታ ቀን መመረቅ ያለ ነው። ክርስቲያኑ ተከበደ ካንተ ይጀምራል። አረ እናንተ አይሻልም ነው? አግደላችሁ ግደለም አግደለም ካላችሁም እንግዲህ ደስታ ሳይለየን ስቀን በየለቱ እንወራለን ገና ቻልክበታል። እንግዲህ መቼም አመት ባሉን እንግዲህ ህቅፍ ድቅፍ አድርጎ እዚህ አደረሰን ከቁጥር ሳያጎለን። እንግዲህ የዛሬ አመት ደግሞ መቼም አመት ባል ሁልጊዜ እኛ ጋር አዲስ ነው፣ ሰርክ አዲስ ነው። የምንታወቅበትም በአመት ባል አብረን ሆነን በጋራ በፍቅር ሳንለያይ ባህላዊ ሴታችንን ጠብቀን እንኖር አድርገን እንግዲህ ያልወለደ ይውለድ። እነኝ ኮረዶችም እንግዲህ ይደጉ ይዳሩ ይኳሉ ወግ ማድረግ ይብቁ። አዎ እኛም ትልልቆቹን እንግዲህ የምንጦር ያድርገን። አህያ በወለደች አረፈች ይባላል። ልጆቻችን ይደጉ ወግ ማድረግ ይድረሱ ተምረው አገራቸውን ጠቃሚ ለኢትዮጵያ ሀገራቸውን የሚያስቡ ወገናቸውን የሚጠቅሙ መልካም ዜጎች አድርጋቸው። ይኸው ነው እንግዲህ አይደለም እንግዲህ ማምዬ አንቺ ሳትመርቂ እንዴ? ልመርቅ ብለህ ነው? አዎ መርቂ። እመርቃለሁ። በሉ እንግዲህ የሱ ተካሁ ሳይለየን የከርሞ ሰው ይበለን እንኳን እንኳን አደረሰን እሱ ፈቅዶ ለዛሬው ቀን። ይሄ ነገር ሙዚቃ ነው ምርቃት ነው? አንተ ነበር አዩ ሙዚቃ ነው የሚመስለው ምርቃት እንግዲህ ሰው ያለውን የሚመርቅ ሰው ያለውን ሊሆን ይችላል ምርቃት የዘምዘምና ጎረቤታችን እትያስካላ እርሶ ሳይመርቁ ያረ መርቃለሁ በልቼ ተጥቼ ማን አረቃለሁ እንጂ ደበሬ ሻኛ ከሰው በላይ ያወላችሁ የሚጎዳና ይስጥልን መተናነታችሁ አንጋችሁ ሀገሩን ጥጋብ ቀየው ሰላም አውድማው ፍሬያማ ያድርግልን
ታለች ቤቱ እመቤት ባንዴ ፈቃሪ ሆና መጥ አስተናግድ መጣን አስና ገናይ አስና በላይ ቁጥም ጌታ አስና በልዩ አስና ገናይ አስና በል ታታ አንድ አንድ ሰው አበቃል ሁሉም እንደውጣ በልቶ ተጠጥቶ ተጠግቦ ዝም አለ እንዴ ደነቦ አሲና በራሲና ገናይ አሲና በራ አሲና በራሲና ገናይ አሲና በራ አሲና በራ ገና ጫዋታ አሲና በራ አሲና በራ ይቆጥን ጌታ አሲና በራ አሲና በራ አሲና ገናይ አሲና በራ አሲና በራ አሲና ገናይ አሲና በራ አሲና በራ በገና ጫዋታ አሲና በራ አሲና በራኛ ለታዝናና አሲና በራ አሲና በራ ሳይደስ ይበለን አሲና በል አሲና በል መጣችልን ገና አሲና በል አሲና በል አሲና ገናዬ አሲና በል አሲና አሲና ገናዬ ኢዮ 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 ዩቲዩብን ሰብስክራይብ ላይክ ሼር ኮሜንት በማድረግ ቤተሰብ ይሁኑ።